سلام لنانتي وني برنامجنا تكاتايج يه يمدان كني تسينيو منفصل تلفزيون برنامجنا وندم كارماتشوان زاري دعمو يمسكرنا برنامج زين الله شوك أربنال بمكان كلاشن نبي مدن جبرس الله سه بزي سفرة يغنيان انقان دنا متى برنامجنا كم جمراتشن بفيت نبي مدن بس علوتي كفتلنا كدوس أبباتاتشين أملاكاتشين فتاراتشين إخزابير هوي بجيتاتشين بمرهانيتاتشين بإيسوس كريستوسم نعم سجن هادلن سلا زلا لما يمهرته سلا بزوج شرنته أباتوي سلا تبقى سلا ما دانه بكريستوس يسوس بكل سلا قلت كل فكر نعم سجن هادلن جيتاتشين هوي كزيبو هالي اللون كاريون جزي بار كلن هلو لان تكبر دقمو تقمو جيتاوين بروغرام لمي كتاتول هلو اندي هون انسال لي اللن بجيتاتشين بمرهانيتاتشين بإيسوس كريستوسم آمين. بدقامين كوان بسلامو دازي سفرا متا اسكي سلا راسة تنش بتاستوه وكان يت بيتا كريستيان ومتا قلق قلو انجدي ما قلق قلو عند بيتا كريستيان ومالت ياس جقران ملا مالتنو ياو يهولو مي كريستوس بوهنا بيتا كريستيان ولو سلام ما قلق قلنو نگر جن راسن باقل جاينة تيسته بيت بمدبنيا بوان نانتي متاقل القلبت تابلو كتبالا قل لأي تومن ناقر اتشالان اني اسكر دموم جيتاني مياه جنيوت مولون جيل بيتا كريستيان نو بمئمن النتم يقويهو تزاو نو وداقل جاين نتم يمتاو تزاو نو سلزي هون مياه لوت مولون جيل بيتا كريستيان نو اوكي زاويري تمسكنون بيتا كواب يميكا نو مولون جيل نو ازي تورا يلوش غاري اللو كتنا هولت مولون جيل يميبالو زاني اللوت اوكي نبي مدن بمتاجر قلبة بيتا كريستيانوس من هي العبالاتي كنيا دوبازين ساعات هم بتكل كترون علاقه من دزي بيا من ناجر استجرني على تجرجن يتكلم لا يملون جل عبالات مالس بمن لا يتبيا بتعم بزونه بميليني مكوترنا هن هل بيا جنا هم من ناجر تنش يتجرني على بتكل كترون هم سلام علاقه جن بميلين درجة عند ميكو ترجن أو كارلو. أسكي ودو على من لسنا بلنا ودا الجنة زمن يل الجنة يوتن دينا برا جيتان عند تاجنيا لم سالي جيتان ساتك قبل بفيت أنا برا يوت مني مثلنا برا. إنجلي هي رجب زمن ودو حالا مياسكيدو درو هي بسرات وانجيلويم يمسرات دمس ميبال بريدو يتلالف نبر. نابزانجزي بسل سوى تشوست نو عباتي يانن هل جزي سمانة بر ماتا ماتا كسران دمتا كسران دسات سكسران دسات باللو جزي وستي مسلين يال كالتا ساسات كوين مزمرو چي تلال لفالو يجزي عبير كالي كربالنا بتالي بتا ماس قرامي مزمرو چي زمرو نبرنا يعني نادي سور كوي زمرو نبرا ليلو چي مزماريو چي دروي نبرو نبر زماريو چي زمرو نبرنا بزاب راديو بروغرام سلمي تلالف عباتي بتعمي ودوان يعني هول جزء بيجابتو يسمان سلزي عباتا تشين كفتو يعني سلمي سما أني يوم كعباتي كا كوتشوي يعني نسمان ببرنا يزاي مس يمزمرو بتعمد السيلين يعني يمزمرو فكرة على بوستي بزاس دمو يمين نجر وملكتهم مستي جبان لجده نجي بتعم ندهنا ياستوالكو نوم سما في الله جوتو سلنا ببرين الناس لازم جدي يجي ثان نجار ودوس تيم الطبيعي إمله يانجيزينو يانجيزينو يعني أباتي مزموري سما سلنا برانو كذي أم بحالاجن الزانجزي سدت شجر على بس الصور تشوستنو زي أمس كيلو مكان يسوس است يملون جلو تاتوش برنامج كدامي كسات تسات ولا يكير نبر سلزي أباتي يعني زي بيت منجست سلنا برا ميسارو كدامي كبيتو تجاب باتي جهجي سمن ساعات روچ از آن برم جواب من میوسد نیلم یا سایه این سویلم از آگوارلو اون دام ماهون بینیم لمن دام ماهون بینی علاوه کم سوم میشه من در دیس نگر روسی جواب آدیس لیون بته چیلات نگه دن گرای هور بینیم نبرنا روچ از آگوارلو زاگ بیچه مزمور سامانلو یک زیابیرن کال سامانلو پروگرام سیال کره بیته دالو من نمگم ترتون یه دلم نه یعنی اینگی لجونیه نو مسافك بس ما بمن بتعام ود نبرنا بتلاقي الناتي وندم على جوته تلك مسافك بس على لو بيتو
እናዛ መጽሐፍ ቅዱስ ውስጥ ብር አርጎ ነው የሚያስቀምጠው ብር ውስጥ አድርጎ ነው ቁንሳጥን ውስጥ የሚከተው ስጠኝ ይለዋል እና እሱ ደግሞ አይሰጠኝም ነበርና በዛ አጎቴን እንኳን ተቀየመው ነበርና እንግዲህ ያንዴ እንደዛ ያለ ነው እንግዲህ ወደ ጌታ መምጣት የሚባለው ነገር የመጣው የስንት አመት ልጅ ነበርክ ወደ ጌታ ስትመጣ እንግዲህ ያኔ 60ዎች ውስጥ ነው ጊዜው 60ዎች ውስጥ ነው በተለይ ግን እኔ ወደ ጌታ መጣሁ በየምለው በ67 አመተ ምህረት ነው እና ያን ጊዜ 67 አመተ ምህረት ላይ ነው ወደ ጌታ መጣሁ በየምለው ያኔ በደም ከታተል ነበር ከዛም በኋላ እዚህ ብርሃንና ሰላም ማተሚያ ቤት ፊት ለፊት አማኑኤል ባፕቲስት ቸርች አለ አሁን የሌላ ድርጅት ሆኗል ያኔ ደርግ እንደወረሰው እስካሁን አልተመለሰም ያኔ አማኑኤል ባፕቲስት ቸርች ነበር እና አውዱድ ዘ ፕሮግራም ነበር ነጋሽ በቀለ ነበሩ ፓስተር በቀለ አሁን ወደ ጌታ ሄደዋል ድሮ ነው ያኔ እኔ ተከራይቼ የምኖርበት ቤት ኩሪባቸው የምትባል ልጅ ነበረች እና እሷ ዛ አባል ነበረች የታንታውቅ ነበርና እሷ ራሷ ዛ ወስዳኛለች ከዛ በኋላ እዛ ሄጄ እንዳውም እሁድ ቀን ነው የፍቅር ግብዣ የሚባል ነገር ነበርና ከስብሰባው ወጥቶ አዳራሽ ግራውንድ ውስጥ ነው በጣም ቆንጆ አዳራሽ ነበረው ያኔ ሁሉ ሰው ከየቤቱ ጥሩ ጥሩ ምግብ ነው የሚያመጡት እና በወንበር ክብ ተይዞ አንድ ላይ መመገብ ነበር እና ያንን አስተውሳለሁ እንግዲህ በዛ ወደ ጌታ መጣው ነገር ግን ያን የመጣው ስለ እንደዚህ ተከታትሎ ይዞ የሚያስተምር የለም እንደዚህ እንዳሆኑ ጊዜ በደም የሚያስተምር የሄደንነት ትምህርት መሰረታዊ መጀመሪያ ትምህርት የሚባል የሚያስተምር የለም ሰው ይመጣል ዝም ብሎ ይቀራል እንዲህ አይነት ነው የነበረው ነገሩ እና ያን ጊዜ ከዚያም በኋላ መጽሐፍ ቅዱስ በጣም ማንበብ ጀመርኩ እና ነገርም ትንሽ እየተለወጠ መጣ ንግግሬም እየተለወጠ መጣ አባቴም እንዴ እዛ መሄድ ጀመርክ እንዴ ብሎ እንደጠየቀኝ አስታውሳለሁ ከዛ በኋላ ግን ያገሪቱ ሁኔታም ጥሩ አልነበረም ያው የመንግስት ለውጥ ጊዜ ነበር የዛን ጊዜ ያው በመንግስት በኩል ወደ ሌላ ቦታ ሄድኩኝ ወደ ሌላ ቦታ ሲሄድ ያ ነገሩ እንዳለቀረ ማለት ይቻላል ትንሽ ወደ ወጣ ማለት መጣ ወደ ዓለም መሄድ መጣ አብሮኝ ያለ ሰው የለም ጊዜው የክደት ጊዜ ነው የክደት ዘመን ነው ማንንም የጌታን ስም የሚጠራ የለም እግዚአብሔር ይመስገን የሚል የለም እኔም የነበርኩበትም ስራ ትንሽ ጥሩ አልነበረም አይመችም ትንሽ ወደ ኋላ መሄድ መጣ በኋላ ግን እግዚአብሔር አሰበኝ እንደገና ከጌታ ጋር ሆንኩ አሜን አገልግሎት ስትጀምር እንዴት ነበር ያው እንዳልኩ እንግዲህ በጀመሪያ በ67 ዓመተ ምህረት አካባቢ ያው በጌታ ቤት ይሄር ነበር ብያለሁ እውነት ለመናገር ደግሞ ፍቅሩም አለኝ ማንነቱንም ተረድቻለሁ ግን እንደዚህ ይዞ በትክክል ያስረዳኝ ያስተማረኝ የጸለየልኝም ሰው የለም እኔ አነባለሁኝ እንዲሁ ዝም ብዬ አነባለሁ የገባኝን ያህል ይገባኛል ፍቅሩ አለኝ እንደዛ መሆን ነው የምፈልገው ያንን መሆን ነው የምፈልገው መጽሐፍ ቅዱስ ላይ ያለውን ነገር ነው መሆን የምፈልገው እንደዛ መላለስ ነበር ቀድም እንዳልኩሽ በኋላ ግን ወደ ኋላ መሄድ መጣ ካለው ከጊዜው ሁኔታ ከነበርኩበት የሥራ ሁኔታ የተነሳ በዛ መቀጠል አልቻልኩም ከዛ በኋላ እግዚአብሔር እድል ሰጥቶኝ እንደገና ሌላ ሰው እንደ አዲስ የጌታን ነገር ነግሮኝ እድል አግኝቼ ወደ ጌታ ተመልሼ መጣሁኝ ወደ ጌታ ከመጣው በኋላ መሰረታዊ ትምህርቱን በደንብ ተማርኩ ያን ያልተጠመቅኩም ያጠመቀኝም የለም መሰረታዊ ትምህርት ተማርኩ ተጠመቅኩም ስጠመቅም ያኔ ዝግ ነው የነበረው በዝግ ነው ቤት ውስጥ ነው ገንዳ ውስጥ ምናምን ነው የምንጠመቀው እንጂ እንደዚህ አይደለም ክልክል ጊዜ ስለነበረ ከዚያም በኋላ ከጌታ ጋር አብሬ ቆየው እንግዲህ ከዚያ በኋላ በጣም ጸልይም ነበር ከድሮ ይልቅ አነብም ነበር በብዙ ነገር ውስጥ አልፌ ስለመጣው ያው ጌታም አላማ ስላለው ስለሚፈልገኝ ከዛም በኋላ ከነበርኩበት ስራ ደግሞ ወደዚህ ተመልሼ መጣው አዲስ አበባ ውስጥ ከመጣ በኋላ በቤት ህብረት ውስጥ አብሬ ከወገኖች ጋር እግዚአብሔርን ቃል አብሬ ካፈል ነበር ባይብል ስተዲ ነበረን ሆም ቶም ቸርች ነው ያኔ ነበረው ከዛ ቀጽብዬ ደግሞ እኔ የቤት ህብረት ውስጥ አገልጋይ መሆን ጀመርኩ ግን ሳላቀው ብቻ አገልጋይ ሆኜ ራሴን አግኝቼዋለሁ አቃ ሳላቀው ማንንም ይሄን አድርግ ብሎኝ አሳይቶኝ መርቶኝ አስተምሮኝ አይደለም ብቻ ሳላቀው እዛ ውስጥ ወይ ስጸልይ አገኛለሁ ወይ እግዚአብሔርን ቃል ስናገር አገኛለሁ ወይ ስሰብክ አገኛለሁ ራሴ እንደዚህ ያልኩ ከዚያ በኋላ ግን ያው በቤት ህብረት ውስጥ እንዳገለግል ያሉ የቤተ ክርስቲያን መሪዎች አገልጋዮች እድልና ቦታ ሰጡኝ የቤት ህብረት ማገልገል ጀመርኩ ከቤት ህብረት ጀምሬ ነገሬ ዝም ብሎ በጣም እየሰፋ ሄደና እንግዲህ አሁን ያለሁበት ደርሻለሁ እግዚአብሔር ይመስገን ይሄን መንፈስ ነው ያደረገው ነገር
لدت لدت أسان هلا توان سكان يجاتون دستوان تدمون تدمون أو ساتون جاتون رابن أو تدمون تدمون أو تدمون أو تدمون أو تدمون እኔ ብዙ ጊዜ ያንተን አገልግሎት አይቻለሁ እኛንም ብዙ ጊዜ መታገልግለናል እና ጌታ በይበልጥ በዚህ በአጋንንት አሰራር ላይ እግዚአብሔር በጣም ሲጠቀምባይ ተናልና በዛ ሁኔታ ውስጥ ያጋጠሙ ገጠመኞች ነበር ወይ እንግዲህ ያጋጠሙኝ ነገሮች እንደዚህ ናቸው የለማለት ትንሽ ይቸግረኛል ምክንያቱም ያው ይሄን የሚሰራው የጌታ መንፈስ ነው በጌታ ጸጋ ነው የሚሰራው ይሄ በሰው ችሎታ በሰው ብርታት በሰው ኃይል አይደለም የሚሆነው መጽሐፍ ቅዱስ እናነብ ወንጌል መልእክት ጌታ ኢየሱስ ክርስቶስ ርኩሳን መናፍስትን ያስወጣ እንደነበር በሽተኞችን ይፈውስ እንደነበር ሙታንን ያስነሳ እንደነበር የውሮች አይን ያበራ እንደነበር የደንቆሮች ጆሮ ይከፍት እንደነበር የዲዳ አንደበት ይከፍት እንደነበርና ብዙ ታምራቶች ይሆኑ እንደነበር የመንግስቱን ወንጌል ይሰብክ እንደነበር መጽሐፍ ቅዱስ ላይ ተጽፏል ዛሬም ይሆን ያለው ያው እውነት ነው ራሱ ጌታ ኢየሱስ ክርስቶስ የጀመረው በቅዱስ ወንጌሉ ላይም የጻፈልን እሱ ነው ይሆን ያለው ስለዚህ እሱ ነው የሚሰራውና እንደዚህ ነው ብዬ ትንሽ ለማለት የሚቸግረኛል ግን እንዲሁ ማስተውሰው አሁን ትንሽ ወደ አይምሮ ስለመጣ እንግዲህ አንድ ሰፈር የነበረን በጌታም ደሞ አብሮኝ የነበረ ወንድም ነበርና አንድ ጊዜ አዳር ፕሮግራም አድሬ ከዛ ቀን ውዬ ወደ ሰፈር ስመጣ አንድ ብዙ አየው የሚባል ወንድም አለ ፓስተር ነው ድሮ ማብረን የነበረ ነው እሱም አሁን አገልጋይ ነው መጋቢ ነው አንድ ቤተክርስቲያን ነው ያለ ነው እሱ አሁን አንድ ቦታ እንሂዳለኝ ሚለኝ አንድ ወንድማችን ቤት ነው እና እኔ ደሞ መሄድ አልፈልግም አልኩት እና ወደ ቤቴ ነበር መሄድ የምፈልገው ከሱ ጋር ተነጋግረው ነውና በኋላ ግን መሄድ እንዳለብኝ ገባኝ ምንድነው ነገሩ እዛ ቤት ያለችው ሰራተኛዋ ልጅ ውስጥ አጋንንቶች አሉ እና እኔ ወደ ቤቴ ለመሄድ ነው የምፈልገው አድር ያለው ውይ ያለው ቤቴ ገብቼ መተኛት ነው የምፈልገው ነገር ግን መሄድ እንዳለብኝ አሁን ለሰው እንግዲህ ልገልጸው በማይመች ሁኔታ ነው አንድ ነገር ገባኝ እና ለክ ወደዛ ሲሄድ ሰራተኛዋ መታቀጥታ በሮቹን በሙሉ ጠረቅምቅም አድርጋ ዘጋች እና እኔ እንዳልገባ ነው ዘጋችሁ አረ በሩ ተዘጋ እንዴት ነው መንገባው ሲሉ እኔ ከወጭ ሆኜ በጣም ድምጼን ከፍ አድርጌ እንግዲህ ዙሪያ ያሉ አካባቢ ሰዎች ያው የራሳቸው እምነት አላቸው ይሄንን ብዙም አይቀበሉ እኔ ግን በጣም ድፍረት አለኝና እንዴት እንደምደፍርም አላውቅም አንተ እዚች ሰው ውስጥ ሆነ በር የዘጋህ አጋንንት በጌታ በኢየሱስ ስም አዛሃላሁ በሩን ክፈት አልኩት ወዲያውኑ በሩን ከፈተችው በመቀቀረ ነው የዘጋችው እና ማታ 12 ሰዓት አካባቢ ሆኗል ገባን አንድ ሻጋንንቶች ነበሩ ውስጧ በሙሉ እነዛ ጋንንቶች ወጡ ከዛም ያው እንድም ጥሩ ነው ትምርት መጽሐፍ ቅዱሳዊ ትምርት እንድትማር አደረገ ተጠመቀች ህይወቷም ኑሮዋም ተቀይሮ አሁን ጥሩ ኑሮ ነው የምትኖረው እንደውም የሰው ቤት ሰራተኛም አይደለችም አሁን ማለት ሰው ቤት ስራ መስራት ቃል እንደ ተራ ነገር ነው ማለት የሳይሆን ከዛ በጣም ተለውጦ በኑሮዋም በህይወቷም ተለውጣ ትልቅ ደረጃ ላይ ደርሳ ከብዙ አመት በኋላ አገኘዋትና ያን አስተውሳለሁ ትዝ የሚለኝ እሱ ነው ብዙም ሌላ እንኳን ዲብ የምለው የለኝም እግዚአብሔር ተመሰገነ ቤተሰብስ መስረታል ወይ አዎ መስረታናል ያው ስታይ አልመስልም እንዴ ለዛ አልደርስም ደርሳለሁ ካገባው 16 አመት ሆኖኛል የአራት ልጆች አባት ነኝ ሶስት ሴቶች አንድ ወንድ ልጅ አለኝ አብረን እየኖርን ነው ወደፊትም እንኖራለን እግዚአብሔር ተመሰገነ እግዚአብሔር እጅ ጋር ጎይ ባርከ አንድ ቃል ነበረ አንድ ጊዜ ስታካፍል የሰማሁት ስሙ ማን ነው የሚልና ስለሱ ነገር ትንሽ ለተመልካቾች ቃል ብታካፍለን እኔም ዛሬ እሱን ለመናገር ነው ያሰብኩት እንግዲህ ይሄን የቴሌቪዥን ፕሮግራም የሚከታተሉ ሰዎች ሁሉ በእውነት ክልብ ብለው ቢሰሙት ይጠቅማቸዋል ብዬ አስባለሁ
قالوا ميگنيو زي مصحف مثالي مراف 30 كقطر 1 اس 4 بتصافو لاي نو نا اندزي نو ميلو اغزابير قال يا قلي يا قرقال يي نو يي سو لا اي تي ال لا اي تي ال نا لا اوكال تناغره اني كسو هولي يلق جيل ناي سو يالو ماستوال يلنيم طببن التماركم سلا قدسوم اوقات يلنيم ود سما يوطا يورد اسمان نو نفاسم بجو سوسو يا زمان نو ووچنس موگونا صفياو يتقلل مان نو يمدرن دارچاوچ كله يوسنو مان نو سمو مان نو يلجو سم مان نو سمو مان نو يلجو سم مان يبالال يمتاوقو كهونه استي نغارين يلال انجدي انبكوت زي مصحف مثالي مراف 30 كقطر 1 اس 4 بتصافو لاي نو اهم بزي بانبب نو كفل لاي ايه اغور يميبالو سو سلا راسو سيناغر اوقات طبب ماستو علي ليلو سو اندهونا ادرغو يناغر ناغن اني غن يمتجنزبو اغور راسو زق ادرغو صحوت ادرغو ايهن يميفلغون نغر ود سوچ لماستلالف يميناغرو نو يميمسلو سلازيم لا يوتي النا لا اكال سيناغر اغور بزيك فلاي مناغر يفلغو مندنو اغزابير بفطارينتو ياللون حيالنت لما ملكت ملس عزل طياقي ادرغو نو لنسو يميناغرو መቼም ጥያቄ ትልቅ ጥያቄ ነው መጽሐፍ ቅዱሳችንን ስንመለከት አጉር ብቻ አይደለም ለሁለት ባልንጀሮቹ ይሄን ጥያቄ ያቀረበው መጽሐፍ ቅዱስን ስንመለከት በመጽሐፍ ኢዮብ ምዕራፍ 38 ከቁጥር 1 እስከ 8 የተጻፈውንም ስናነብ ኢዮብም እንደዚሁ ተመሳሳይ ጥያቄ እንደተጠየቀ እንመለከታለን ስለዚህ ክፍሉን አነባዋለሁ እንደዚህ ነው የሚለው እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰለት እንዲህም አለው ወቀት በጎደለው ቃል እቅድን የሚያጨልም ይማን ነው እስቲ እንደ ወንድ ወገብን ታጠቅ እኔ ልጠይቅህ አንተም መልስልኝ ምድርን በመሰረትኩ ጊዜ አንተ የት ነበርክ በርግጥ የምታስተውል ከሆንክ ንገረኝ ካወክ መጠኗን ለይተ ማን ወሰነው በላያስ መለኪያ ገመድ ይዘረጋ ማን ነው መሰረቶቿ ምን ላይ ተተከሉ የማዕዘን ድንጋዋንስ ማን አቆመ ይህም የሆነው የንጋት ኮከብ በዘመሩበት ጊዜ ملائكتم إلل بالو بجيزي نبر بحر كمهاصل بوطا جيزي بر يزغابت مان نو يلال بتام يميجر منجر نو ازي كفل لاي ايوب بفتنا بتعلق مكرا بتشجر وسط بنبربت جيزي كاغزابير غار كركرنا موغت غطمو نبر مصحف قدوس سنانب ايوب بزو يمناغرو نجر نبر لياصنانوت يمطوتم سوج دمو بزو نجر تناغروتال براساچو وقت براساچو مردات ግን እዚህ 38ኛው ምዕራፍ ላይ ስንመጣ ራሱ እግዚአብሔር ባውሎ ነፋስ ተገለጠና እንግዲህ እንደ ወንድ ወገብህን ታጠቅ እኔም ለምጠይቅ ጥያቄ መልስ ሰጠኝ ብሎ ኢዮብን ራሱ እግዚአብሔር ይጠይቀዋል ስለዚህ አጉር ሁለቱም ባልንጀሮችን ጥያቄ ጠየቀ ቅዱሱ ማን ነው ከሰማይ የወረደ ወደ ሰማይ የወጣ ማን ነው ሁሉን በእጁ ሰብስቦ ያዘ ማን ነው ሁሉን የፈጠረ ማን ነው የልዩ ስም ማን ነው ካወቃችሁ ንገሩኛል እግዚአብሔር አምላክ ደግሞ ክርክር ለገጠመው ለኢዮብ ለራሱ መጥቶ እኔንና ይሄንን ባደረከው ጊዜ አንተ የት ነበርክ ካወቅክ ንገረኝ ይሄንን ያደረገው ማን ነው ይሄንን የሰራው ማን ነው ብሎ ራሱ ደግሞ ጌታ እግዚአብሔር ኢዮብን ሲጠይቀው እንመለከታለን ኢዮብ ብቻ አይደለም የተጠየቀው መጽሐፍ ቅዱሳችንን ስናነብ በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 12ም ላይ سنመለከት እስራኤልም በአንድ ወቅት እንደ አይነት ጥያቄ ተጠይቃለች እግዚአብሔር ስቶኛል እግዚአብሔር ረስቶኛል የኔን ነገር አያይም ብላ በመትልበት ጊዜ እግዚአብሔር አምላክ በነብዩ በኢሳይያስ በኩል ሆኖ የእግዚአብሔር መንፈስ ራሱን የእስራኤልን ህዝብ እንዲ ብሎ ጠይቋቸዋል ኢሳይያስ ምዕራፍ 40 ቁጥር 12 ላይ እንዲላል ወጭን በፍኙ የሰፈረ ሰማያትን በስንዝር የለካ የምድሩን አፈር በመስፈሪያ ሰብስቦ ያዘ ተራሮችን በሚዛን ከረብቶችንም በመድሮት የመዘነ ማን ነው ይላል ዝቅ ያለን ያነበብን ስንሄድደው ከቁጥር 13 ጀምሮ የእግዚአብሔር መንፈስ የተረዳ አማካሪ ሆኖ ያስተማረው ማን ነው ዕውቀትን ለማግኘት እግዚአብሔር ማንን አማከረ ትክክለኛውንስ መንገድ ማን አስተማረው ዕውቀትን ያስተማረው የማስተዋልን መንገድ ያሳየው ማን ነበር ነው አዛብ በገንቦ ውስጥ እንዳለ ይጠብታናቸው በሚዛን ላይ እንዳለ ትቢያ ይቆጠራሉ
ሊሶችንም እንደ ደቃቅ አፈር ይመዝናቸዋል ብሎ ይናገራል። እስከ ቁጥር 15 ድረስ ነው ያነበኩት። ቁጥር 12 ላይ በተለይ ወሆችን በፍኝ የሰፈረ ሰማያትን በስንዝሮ የለካ የምድርን አፈር በመስፈሪያ ሰብስቦ ያዘ ተራሮችን በሚዛን ኮረብቶችን በመድሎት የመዘነ ማን ነው? Jesus God.
Yeah.